የእንግሊዝ ዘጋርዲያን የወሬ ምንጭ የጊቤ 3 የኃይል ማመንጫ ግድብ በተፋሰሱ ላይ ጥገኛ የሆኑ ማህበረሰቦችን ሕይወት ይጎዳል ሲል ዘገበ የጊቤ 3 የኃይል ማመንጫ ግድብ በቅርቡ ወደ ስራ እንደሚገባ መንግስት ሰሞኑን ይፋ ማድረጉ ይታወሳል እስከ 5 ቢሊዮን ዶላር ወጪ ይጠይቃል የተባለው ይህ ፕሮጀክት እስከ 1800 ሜጋዋት ኃይል በማመንጨት በአገሪቱ ከዳሰው ግድብ ቀጥሎ ትልቁ የሃይድሮ ፓወር ማመንጫ እንደሚሆን ነው የሚጠበቀው ፕሮጀክቱ ከዚህ በተጨማሪም እስከ 175000 ሄክታር መሬት የሸንኮራ ልማት ለማካሄድ ና ግዙፍ የሆነ የስኳር ልማት ለማካሄድ እንድታሰብበት ነው የሚነገረው ይሁን እንጂ ግድቡ ሲጠነሰስ ጀምሮ የአካባቢ ተጽዕኖ አለው ሲሉ የቆዩት አንዳንድ መንግስታትና ለጋሾች አሁንም በፕሮጀክቱ ላይ የሚያሰሙትን ስሞታ ገፍተውበታል ነው የሚባለው የእንግሊዙ ዘጋርዲያን የወሬ ምንጭ የአውሮፓ ዲፕሎማቶች ይፋ ካደረጉት ሪፖርት አገኘውት ብሎ ትላንት እንደዘገበው ከሆነ ፕሮጀክቱ በተፋሰሱ ላይ ጥገኛ የሆኑ ማህበረሰቦችን ሕይወት ይጎዳል ሲል አውርቷል በቅርቡ የአሜሪካ የብሪታንያና የአውሮፓ ልዑካናት በጊቤ ወንዝ ላይ የሚገነባውን ይህንኑ ግድብ መጎብኘታቸውንና ሪፖርት ማጠናከራቸውን ያስታወሰው ዘጋርዲያን በዚህ ሪፖርት መሰረትም ግድቡ በተፋሰሱ የታችኛው ክፍል የሚኖሩ ማህበረሰቦችን ህይወት አደጋ ላይ ይጥላል ሲል ነው የዘገበው መንግስት በተደጋጋሚ ጊዜ ለሚሰሙ ተመሳሳይ ስሞታዎች የመብት ተሟጋቾች ነን የሚሉ ወገኖች ጥቅማቸውን ለማስጠበቅ ሲሉ ሆም ብለው የሚያሰሙት ስሞታ ነው በማለት ሲያጣጥል መቆየቱ አይዘነጋም መንግስት እንደሚለው ከሆነ ግድቡ የአካባቢው ማህበረሰቦችን የልማት ተጠቃሚ የሚያደርግና ለአገሪቱ ኢኮኖሚያዊ እድገት ትልቅ ሚና የሚወጣ ፕሮጀክት ነው ሲል ይገልጻል